سماي تقس تشقاق داسوا ادوا روقوا ينينا ان انت زمن ادوا منشاو يهنو نواريوچو يلالوتن نواريوچو يالفقدوتن نواريوچو يالفلقوتن بروبوغاندا بنسو لاي مسرات اغاسسنت اديس ابابا لبوليتيكا فجوتاچو لموال يموكرالو كن يساكالاچوالو اسي اديس ابابا بافريكا لكبلن ኢትዮጵያ በወደቧ ልክ እንፈልጋለን እቺን ከተማ የሰሩ ጆች በጣም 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 የተባረኩ ናቸው አንተ ወሬ ሳትቀይር አንተ ርስ ሳትቀይር ከተማዋ ተቀየረች አደነግጥም እንዴ እንደምትመለከቱት ነው ነዋሪው ቆሞ እየተዝናና ነው ውጣ ተጋደል የምትለው ሰው ላይኑ ጥሩ ነገር ይያያል ሴትዮዋ ብረትም ቤት ናቸው ሲመጡ የተባሉትን ሁላችንም እናስተውሳለን ስለ ደብረ ብርሃን አዲስ አበባን መምሰል ስለ ደብረ ብርሃን ሌላ ካፒታል ሲቲ መሆን በአዲስ አበባ ከመጣላስ ደብረ ብርሃን አዲስ አበባ ስለማስመስል የሚያል መሪ ህዝቡ ደግሞ የሚሰራለትን የሚከውንለትን የሚያደርግለትን ጠንቅቆ የሚያውቅ ህዝብ ነው ለሌት በቁር ቀን በጻሃይ ተናቦ በመስራት ያመጡትን ለውጥ እያየነው ነው የአዲስ አበባ ፖለቲካን ማሾርና ማጦስ ያምራ አዳነች አበቤ የምትባለን ሴትዮ በመስደብ ፖለቲካ ለመስራት ማሰብ ማህይምነትን ከመግለጽና ከማንጸባረቅ ባለፈ ምንም የሚጠቅም ነገር የለም ባለ እኛ በመሽት ወክ ያረግን ነው እነከሌ የሚላላቋቸው ሰዎች ተራ ዜጎች አይደሉም ፕሬዝዳንቶቻቸው ሞቃዲሾ ላይ ወክ ያረጉ ክብርት ከንቲባ እየሰሩት ያለው ስራ እጅግ የሚያኮራ ኮንዶቹ ጋር ቦታ ተቀያይሯል ሁሉም የሚመኙ 4 ኪሎ ነው ግን እስቲ አሳምረን እንጠብቃችሁ እናሳ እናሱቦ የተሰራለትን ህዝብ ውጣና ሙትልኝ ይላሉ ምን ሰርተለት ነው ይሞትልኝ አፍሪካዊ ጉዳዮችን እንድታስተናግድ ማስቻለን የመሰለ ድል የለም ላኪዎቻቸው ራሱ ስለዚህ ወካ ያረጉም እና ዝም ብለ እንትን ለእንትን እንሯሯጥ ከመትለ እናና ቦሌ ላይ ወካ አርግ እዚ ግዝቅ ስትል ምርጫ ቦርድ አለለ ተመዝገብና ግባ ይሄ መንገድ በነገራችን ላይ ወደ 4 ኪሎ ይወስዳል ሃይዌ ያለው ዝም ብለ ናስቲ እሱንም ይሻል እሱንም ይጠቅም አድዋ ያለት ምሰሶ አድማስ ጥጓ ሰማይ ጠቀስ ጭጋግ ዳሷ አድዋ ሩቋ ሰላም ጤና ይስጥልን ውድ አሳሜዳ ታዳሚዎቻችን አዲስ አበባ መሃል እምብርት ላይ አድዋ 00 ያድዋ ድል መታሰቢያ ሙዚየም በራፍ ላይ ተገኝተናል የኔና የናንተ ዘመን አድዋ መነሻው ይህ ነው ብለን በተደጋጋሚ ተነጋግረናል ታዲያ ዛሬ አዲስ አበባ ቤቴ አረንዳው ይመኙሻል በሚኞት ቢጓዙ ወዴት ያገኙሻል የምንላትን ከተማ እየተዘዋወርልን መለከታት ነው ግን ዛሬ ምን መለከተው በሃገራዊው ጠብና በሃገራዊው ወጣባ አጀንዳ ለምሷት ምሽዋትን አዲስ አበባን አይደለም ፍለጋ ምን ሄደው አፍሪካዊቷን አዲስ አበባ ነው ካድዋ 00 እንነሳለን ከተማዋን ያስዋቡ አዳዲስ ልማት ስራዎችን ቃኝተን ቆልፍና ሚስጥራዊ የምለው ቦታ ላይ ቆይታችንን እናበቃለን አድዋ ያለ ተመሰሶ አድማስ ጥጓ ሰማይ ጠቀስ ጥጋግ ዳሷ እንዴል ሎሬቱ አድዋ አድዋ የኔና የናንተ ዘመን መነሻው ልፍ ነው የኔና የናንተ ዘመን መዳረሻው ብዙ ነው የኔና የናንተ ዘመን አድዋውን የሚጽፈው በዲፕሎማሲ ነው የኔና የናንተ ዘመን አድዋውን የሚጽፈው በልማት ነው የኔና የናንተ ዘመን ታሪኩን የሚያድሰው በቀጠናዊና ባዳዲስ ጉዳዮች ላይ እየተነጋገረ እያወጋና እያወራ ነው ታዲያ ያቺን ኮሪደሯ ሲለማ መፈናቀል ልማት ሲታሰብ መተራመስ ተደምሮ ከፍ ማለት ሲነገራት ተደናብሮ መድቀቅ የሚወራባትን ከተማ ከጥግጥግ ፈልገንና አስፈልገን ልንመለከታት ነው መነሻዬ አድዋ 00 ነው ይህ የአፍሪካዊ ድል መነሻችን ነው መዳረሻዬ ደግሞ የት ይሆን መዳረሻዬ እምን ይሆን አዲስ አስተሳሰብ ያዲስ ቃና ብስራት ቃና ፈጥና ማግኘት የአፍሪካችን እንዳልኳችሁ ነው የአፍሪካዊ ርቀትና የአፍሪካዊ ከፍታ የሆነው አድዋ ሙዚየም ላይ እንገኛለን አድዋችንን ስናወራ በጣም በርካታ ነገሮች ተዚሉኛል በታሪክ ወደ ኋላ መለስ ስንል አድዋነት የተጻፈው በእንቢ ባይነት ነው ባልደፈርም ባይነት ነው ታዲያ በእኛ ዘመን አልደፈርም ባይነትን እንቢ ያሉ ባንዳነት ጌጣቸው የሆኑ ሰዎች ለፖለቲካ ፍጆታቸው ሊጠቀሙ ከሚፈልጓቸው ስፍራዎች መካከል አንዷ አዲስ አበባ ናት አዲስ አበባን ለፖለቲካ ፍጆታቸው ለመዋል ይሞክራሉ ግን ይሳካላቸዋል ወይ ይሆንላቸዋል ወይ ለምሳሌ ልማት
የኮሪደር ልማት በእኛ ዘመን ፖለቲካ ሆኗል ከተማ ማስዋብ በእኛ ዘመን የማፈናቀል ማሳያ ሆኗል ልማት ተለምቶ እንደማያቅ ነገር ለልማት ሰው ተነስተ እንደማያቅ ነገር በነገራችሁ ላይ ህዋጥ ቢሄን ብትሰማ ፈገግ ትልልባችኋለች ማፈናቀል ሲባል ሰውን አንስቶ የሆነ ቦታ መጣል አለማኖር እንደው ያለማን እንደው ደና የሚባል አይነት ዘመንኛ ኑሮ ያልተቃኘን ስፍራ ለምን ለማ ብሎ ለቅሶ አስቀኝ ነው እኔ ያስቀኛል እኔ ያስገርሙኛልም ያዝናኑኛልም ድንቁርና በዚህ ሌቭል ሲሸጥ በነገራችን ላይ ይሄ ከተማ ልማት ከተማ ማስዋብ ምናምን ይባለው ነገር ይሄ የምንድን ነው ይባለው የጌጥ ስራ አይደለም የጌጥ ስራ አይደለም ማለት ምን ማለት ነው እንዴ መሰረታዊ ነገር ነው በአንድ ነገር አምናለሁ ከተማ ሲዘምን የዜጎችም ያንዋንዋር ዘይ ይዘምናል ከተማ ሲዋብ ከተማዋን የሚመጥን ኑሮ ዘይ ይፈጠራል ያን ዲሆን ዜጎች ኑሯቸው እንዲያሻሽሉ ምን ያስፈልጋል የተረጋጋ ኢኮኖሚ ስርዓት ያስፈልጋል የተረጋጋ ኢኮኖሚ ስርዓት እንዲፈጠር ምን ያስፈልጋል ፒስ ኤንድ ስታቢሊቲ ያስፈልጋል ፒስ ኤንድ ስታቢሊቲ የሚለውን በጣም ዋንኛውን ጭብጥ ተላልከው አተራምሶት ሲያበቁ ተላልከው አጣፍቶት ሲያበቁ ተላልከው ጉድ ሊያረጉን ሞክረው ሲያበቁ ከመሬት ይነሱና ምን ይሉናል ለምን ከተማ ይለማል ለምን ከተማ ይዋባል ለምን ከተማ ያምርበታል እንዲም ያለ ለቅሶ የለም እስቲ እንዲህ ሊበጠብጧት ሊያተራምሷት የሚፈልጓት ከተማ የዲፕሎማቲክ መናሪያ ናት እንደውም ሰሞኑን በጣም ሽር ጉድ ላይ ናት ይነሳል ይነሳል ዛሬ የሚወደሳ ፈጥራት ዳር እስከ ዳር አንቺን ማጭራሳ ለወግላ ለማደሽ ታሪካው ሶታ ለባህል ለምነት ሽልሜ ለቅሶታ እቺን ከተማ የሰሩ ጆች በጣም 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 የተባረኩ ናቸው እቺን ከተማ ያስዋቡ ጆች በጣም የተባረኩ ናቸው በነገራችን ላይ የከተማው አመራርም ክብርት ከንቲባ አዳነች አቤቤ ቅርብ ጊዜ ሽልማት መቀበላቸውን የምታውቁት ነው ሴትየዋ ብረት መቤት ናቸው ሲመጡ የተባሉትን ሁላችንም እናስተውሳለን ግን የሰሩትን እንግዲህ ማየት ነው ከሀገሪቱ መሪ ጋር በመተባበር እንደ እጅና እንደ ጓንት በመሆን ለሌት በቁር ቀን በፀሐይ ተናበው በመስራት ያመጡትን ለውጥ እያየነው ነው ወንዶቹ ስቱዲዮ ቁጭ ብለው ሴቷን በመስደብ ተጠምደዋል በጣም ተጠምደዋል በቃ እንትን ቀይረናል ማሊያ ተቀያይረው ነው መሰለኝ እንደዛ ላይ ተጠምደዋል በኋላ ላይ እንደውም አንድን ጭብጣ አነሳላችኋል በተለይ ከጠቅላይ ሚኒስትሩ የከተማ ልማት ራዕይ ጋር ያያይዤ ማለት ነውና ክብርት ከንቲባ እየሰሩት ያለው ስራ እጅግ የሚያኮራ ከወንዶቹ ጋር ቦታ ተቀያይረዋል ከተማዋ በያቅጣጫው እየተጓዘችበት ያለው ርቀት እንደምታውቁት ሌባ ሊበላ ሊያሰፈስፍ በልቶ ለበይሊ ሰጣት አቅፏት ያዘሽ ከተማ ናት እና በዚህ ሁሉ መሃል ፍታ እንዲህ በርቀት የተለያዩ አፍሪካዊ ጉዳዮችን እንድታስተናግድ ማስቻለን የመሰለ ድል የለም በአዲስ አበባ እንዲህ መሆን ውስጥ የጸጥታ ሪፎርም እንመለከታለን የፌደራል ፖሊስ እናገኛለን ቨርቹዋል ዲፌንሱን እንመለከታለን የመከላከያን ርቀት እናያለን የሪፐብሊካን ጋርድን ጥንካሬ እናያለን በጣም ከፍ ያለ ነው በጣም ይላቀ ነው አዲስ አበባን የጸብ መናኸሪያ ለማድረግ የማይፈልግ ኃይል የለም የአዲስ አበባ መተራመስ ለሞቃዲሾ ሰላም የሚመስለው አካል አለ ተጫዋች ነው መሰለኝ የአዲስ አበባ መተራመስ ለዘንባባው ሰውዬ እረፍት መሆኑን የሚያስብ ሰው አለ ያ ሁሌ እንደምለው አንዳንድ ሽበት ጭንቅላት አይመርጥም ቀለም ተቀባ ወይ ሰው ሁሉ ዘንድሮ ሽማግሌ ጠፋ ሽበት እንደድሮ እንደዛ ነው ግን ይቺ ከተማ በርቀት እየሄደች ነው ሊያተራምሱን የሚፈልጉት ይቺን ከተማ ለምን ነው የሚፈልጓት ብለ ከጠየቀኝ የኢኮኖሚ አቅም የስበት ማዕከል የአፍሪካ መዲና ይቺ ከተማ ላይ ተቆሞ ነው ኢትዮጵያ የአፍሪካ ካፕን ታዘጋጅ የሚል ጥያቄ የቀረበው በርቀት በልህቀት ለማንኛውም እየተጫወተን እንይራለን እየተጓዝን እናወራለን ብዙ ምን ጫወተው ብዙ ምን እንነጋገረው ነገር አለ አብራችሁን ቆዩ መዳረሻችን በአፍሪካ ምድር ብለን የአፍሪካውያን ቀደምት መሪዎቻችን የተሰበሰቡበት ስፍራ ላይ እናደርጋለን እስከዛ ተከተሉን አዲስ አበባን በአፍሪካ ልክ ኢትዮጵያን በልኳ እናያታለን አብራችሁን ቆዩ Yeah, this is awesome.
أني أنتين ما أغنيتي أني أنتين ما أغنيتي هلمنا وزندرو أديس أبابا بيتي أديس أبابا بيتي أديس أبابا بيتي أديس أبابا بيتي شغالج كونجوليج عليكي غورا بيتي غورا بيتي غورا بيتي غورا بيتي أديس أبابا أديس أبابا بيتي بالما يهوشتي أران دياوي منيوشال أران دياوي منيوشال بمينيو تبي غوازو وديتي أغنيوشال አዲስ አበባና ባንክ ቡካብ ያደገች ከመጥ ልጅ ፈላጊያቸው ብዙ ነው ለምን አትለኝም ለምን በል ለምን ማለት ነው መሰለ ነገር የለም አይ ጥሩ ነው ለምን ማለት ለምን አዲስ አረንዳይ መኝሻል ስል ማን እንደተመኛት በመፈለግ እንዳደኩም ይታወቃል ማን እንደተመኛት እኔ አዲስ አበባን ሲመኛት ደስ የሚለኝ አዲስ አበባን በአፍሪካ ልክ የሚያስባት በአፍሪካ ድማስ የሚያያት ሰው ሲገኝ ነው ዛሬ አዲስ አበባን ፍለጋ ይሄድ ነው አዲስ አበባን ፍለጋ ስንሄድ ግን በአዲስ አበባና በአዲስ አበባ ስም የሚሰሩ ሸፍጥና ደባዎችን እንፈትሻለን ለምሳሌ ሰሞኑን እዚህ ካሳንቺስ አካባቢ መንግስት አለማል አለ በነገራችን ላይ አንድ ገጣሚ ወዳጄ ከረጅም አመት በፊት እቺን ግጥም ብሏት ነበር በጨረፍታ እንመልከታት ካሳንቺስ ተራሻንቺስ መቼ ነው ብሎ የጠየቀ ነው ያን ያጨበጨበና ያስጨበጨበ ነው ዛሬም ይቀወመው ካሳንቺስ አንቺስ ካሳ ጫዋነትሽሳ ነውና ከተማ በፕላን ነው የሚሰራው እንደ ግዝፈታቸውና እንደ ትልቀታቸው ደግሞ በፕላን ካልተሰሩ ከተማዎች መካከል ፈርሰው መሰራት ከሚኖርባቸው ከተማዎች መካከል አዲስ አበባ አንዷ ናት ጠቅላይ ሚኒስትሩ ምን አሉ ያፈረስን እንሰራለን ይሄንን ልማትና ስራ ፖለቲካ ያደረጉት ሰዎች አሉ እነሱ በፊልላ ቤት እየኖሩ እነሱ በሚያምር መንገድ ላይ እየተንፈላሰሱ እነሱ ኤሲ የሚበራና የሚያጠፋ ቤት ውስጥ እየኖሩ አንዲት እናት አንዲት ምስኪን ዳሃሴት ከደሳሳ ቤት ለምን ወጣችን ቤት መቀየርን መልማትን ፖለቲካ አርገውታል ሁሉም ነገር ፖለቲካ መሆን አይጠበቅበትም ሁሉም ነገር ፖለቲካ መሆን አይጠበቅበትም ለምሳሌ ሰፈር ሲፈርስ አይ ኖ እንደ ማህበረሰብ አብሮ እንደኖር ግለሰብ ሆድ ያስብሳል ያስናፍቃል ባርባር ይላል ማንንም የኖረበትን ጥሎ መሄድ አይፈልግም ማንንም የሰነበተበትን ትቶ መሄድ አይሻ ግን ነዋሪዎቹ ያላሉትን ነዋሪዎቹ ያልፈቀዱትን ነዋሪዎቹ ያልፈለጉትን ፕሮፖጋንዳ በእነሱ ላይ መስራት አጋሰስነት ነው አጋሰስነት ነው ለምን ለማችሁ ብሎ ጭቅጭቅ ለምን ለማችሁ ብሎ ንትርክ ግን አይሆንም ከተማ በእሳቤ ነው የምትሰራው ለምሳሌ በነገራችን ላይ እቺን ቪዲዮ አሳይቻችሁ ለመለስ ጠቅላይ ሚኒስትር አብይ አህመድ ካመታት በፊት ጎንደር ላይ የተናገሩት ንግግር ናት እሷን አይተነስተን እንምጣ አራዳ አካባቢ መኪናም ባጃጅም እንዳይገባ አድርገን ኮብልስቶን ሰርተን በረንዳውን ራሱ ሰዎች ሲያልፉ ሲያገድሙ ምዝናኑበት በእናደ እንግዲህ መሪውን እንደሰማችኋቸው ነው መሪውን እንደሰማችኋቸው ነው አዲስ የአዲስ አበባ ለማት እንኳን የከተማ ለማትና አድገት እንኳን ቀድሞ የታሰበበት ቀድሞ የታቀደ ቀድሞ በህልም ያለና በህልም የታዘለ ነው ታሳውሱ ከነበረ ፒያሳ ስትፈርስ አፈረሱታሉ የሚል ጽሑፍ በመሐመድ ሐሰን በተከታታይ ወረና እንተና ድርስ ነበር ፒያሳ ማለት ሀብታም የሚውልባት ግን ማያድረባት ውሎባት የሚያረጋውን አርጎ አልፎ ሄዶ ቦሌ ሚከርምባት ፒያሳን ለአሮጌነት ትቷት ፒያሳን ለሆነ ነገር ጥሏት ይሎ ነበር ከዛስ ለማች ፒያሳን ያየ በካሳንቺ ሳይማርም ፒያሳን ያየ በፒያሳ ተምሮ ካሳንቺስ ላይ አፉን አይዘጋም ግን ምን አደረጉ ለካሳንቺ ሲሉ የከሳ ፕሮፖጋንዳቸውን ይዘው መጡ ምን ነው ጩኸቱ ከፍየሉ አበላይ ሆነ ብሎ መጠየቅ በጣም ያስፈልጋል ከፍየሉ አበላይ ሆነ ካሳንቺስ ኮሪደር መልማት ባይለማስ ምን ምን ደማስጫዋቹ ብሎ መጠየቅ እሺ አይልማ ከዛስ ምን ይፈጠር ምን አስባችሁ ነበር ህዝብን ለግጭት እያንዳንዷን አጀንዳ ለልቂት የሚደግሱ ሰዎች ናቸው አዲስ አበባ ለምንና ለማን
የምትጠቅም ከተማ ሆና መስራት እንደለባት ማቁ ዛሬ ምን አወራው አዲስ አበባን በአፍሪካ ልክ እንደሆነ ረጋግሜ ነግሬያቸዋለሁ አዲስ አበባን በአፍሪካ ልክ ነው ምናነሳት አዲስ አበባን በኢትዮጵያ ከፍታ ነው የምንተርካት አሁን ምን ሄደበት መንገድ ላይ የሚታየው ነገር ራሱ ለዲፕሎማቶቻችን በጣም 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 ድንቅ የሆነ አዲስ አበባ የዲፕሎማቲክ ማህበረሰቡ መናሃሪያ ናት በልኳ መገንባት በልኳ መሰራት አለባት ከዛስ በልኳ ደግሞ አመጽ መቀስቀስ አለባት በልኳ መፈራረስ አለባት የሚሉ ሰዎች ናቸው የአዲስ አበባ ወዳጅ ሆኖ የመጡት ለንጽጽር እንኳን የማይበቁ እኔ ተክላይ ሚኒስትር አብይ አህመድ ተቾች አስቆኛል በተለይ በአዲስ አበባ ጉዳይ አዲስ አበባን አዲስ አበባነቷን አስባይ መሰረቷት እንትናና እንትናናቸው ብለው የሆነ ሰውዬን ሲያመግሱ ምናምን ተሰማቸው ሰዎች ከመሬት ይነሱና የሆነ አይነት ሳቤ ላብይ ሲሆን ያነሳሉ በዚህ የኢትዮጵያ ፖለቲካ ሜዳ ላይ ላብይ ሲሆን በጣም በርካታ ነገሮች አይሆኑም ለብልጽግናው መንግስት ሲሆን አይሆኑም ህልምህ ጉዞ ሩጫና ትጋት እንኳን እንትና አይደላቸው አይገዛቸው እጅግ ድንቅ ነው ይሄ የሚነገር የሚተረክ ነው የከተማ አስተዳደሩ ያለውን ሀብት አውጥቶ ማየታችን ራሱ ድንቅ አይደል አዲስ አበባ ይሄን የመስራት ሀብት ያላት እንኳን አይመስልም ነበር ስለሚበላ ስለሚዋጥ ህልም ስላል ነበር የህልም አካል መልበስ ማሳያ ከሆኑ ጉዳዮች መካከል አዲስ አበባ አንዷ ናት በአዲስ አበባ በኩል አፍሪካዊቷን አዲስ አበባን ፈልጋታለን ጠቅላይ ሚኒስትር አብይ አህመድ በተደጋጋሚ ይናገራሉ በተደጋጋሚ ያነሱታል ኢትዮጵያን የአፍሪካ መዲና ከመሆን ባለፈ የአፍሪካ የወንድማማችነት መናሃሪያ ሊያደርጋት የሚችል በጣም በርካታ ህልም አላቸው ቀጠናዊ ጉዳዮች አሁን እንዲህ ቀጣም ባሩን ለማጥፋት ከንትን እየሄዱ የሚዳክሩበት ጉዳይ ቀጠናዊ ጉዳይ እስቲ አዲስ አበባን በአፍሪካ ልክ ብለን ኢትዮጵያን በወደቧ ልክ እንፈልጋት ኢትዮጵያን በባህር በሯ ልክ እንፈልጋት ኢትዮጵያን በቴክኖሎጂ ዝማኔዋ ልክ እንፈልጋት አዲስ አበባ ተሰራ ተያይዞ የተሰሩ በጣም የቨርቹዋል ጉዳዮች አሉ ተያይዞ የመጡ ይሄ ከተማው ላይ ያሉ የደህንነት ስራዎች አሉ ዝም ብላ አይደለም የተሰራችው አዲስ አበባ እንዲህ በሶስት ወር ውስጥ እኮ የተሰራችው ሶስት ወር ሙሉ እየተለቀሰ አንተ ወሬ ሳትቀይር አንተ ርዕስ ሳትቀይር ከተማዋ ተቀየረች አደነግጥም እንዴ አንተ አዲስ አበባ ስለተከለው ፖል ነው የምትወራው የሆነ ቀን ማለት ነው ቆፈር አርጎ ፖሉን ይተክልባል ለራስ ብዬ ነው ራስ ላይ ይተክልባል ይሄን ፖል ካልተንቀሳቀስክ ይሁን የጅብ ጥላ እንዳይበቅልብ ተንቀሳቀስ ፕሮፖጋንዳ ቀይሩ እኛ እንደ አይነት ጨዋታ አንሰማን ብራዘር መነሻችን እንደምታቆት አድዋ 00 ነው መነሻችን አድዋ 00 ነው ቀድም እንዳሳየዋችሁ በመክንያት ነው ከዛ የተነሳ ነው የኛ ገድልና የኛ ድል እሱ ነው የኛ ከፍታና የኛ ርቀት እሱ ነው ከሱ ከፍም ከሱ ዝቅ ምን ለው ጨዋታ ይለን ከሱ ዝቅ አንልም አታወርዱንም አንወርድላችሁ ከሱ አንወርድላችሁ ብታወርዱን አትችሉም የተሰራ ነው በዛ ልክ ነው አሁን እዚ በአራት ኪሎ ቤተ መንግስት ጋር ያለፍኩ እንዴት የሚያምር እድሳት ነው የተደረገለት በኢትዮጵያ ልክ ማሰብ መቻል አለብን ፖለቲካችንንም በኢትዮጵያ ልክ ነው ማሰብ ያለብን ተነስተ የአዲስ አበባ ፖለቲካን ማሾርና ማጦስ ያምር አዳነች አበበ የምትባለን ሴትዮ በመስደብ ፖለቲካ ለመስራት ማሰብ ማህይምነትን ከመግለጽና ከማንጸባረቅ ባለፈ ምንም የሚጠቅም ነገር የለም ብራዘር አንተ ወሬ ሳትቀይር አንተ አጀንዳ ሳትቀይር እኮ ሰውየው ሴትዮዋን ጎንደር ላካት ደብረ ዘይት ተመላለሰች አንተ ግን ወሬ አልቀየርክም ዛሬም አጀንዳ ያለው የአዲስ አበባ የኮሪደር ልማት ላይ ህዝቡ እኮ አየ ነካ ዳሰሰው ያዘው አረኛም ጋኑ የሚል ዜጋ ተፈጠረ ማህበራዊ ሚዲያ ላይ ያለውን እንትም ብቻ ታንሰው አዲስ አበባን የቆስ ለማዕከል ለማድረግ ያሰበ የአዲስ አበባን ህዝብ ችግር በመዘርዘር መፍትሄ ይመጣል ብሎ የሚያስብ አካል ተው መባል አለበት ግን አለማየሁ እሸቴ ምን ይላል እና አለማየሁ እሸቴ ምን አለ እንዲያው ይመኙሻል በምኞት ቢጓዙ ወዴት ያገኙሻል እነማን ናቸው እኔ ስም አልጠራው አዲስ አበባን የማይል ኃይል የለም አዲስ አበባ የሚለው ኃይል እማይል ኃይል የለም እኔ እንግዲህ ከምናምን እንትን 60 እስከ ኢጂፕት ኢንዲፔንደንት ከምን ፕሬስ እስከ እንትና ፕሬስ ድረስ
ይነሳል ስሟ ይነሳል ስሟ በነገራችን ላይ አንዳንድ ሰዎች 4 ኪሎ ትላላችሁ 4 ኪሎ ማዲስ አበባ ውስጥ ነው ያለው ያው ቢለማ ይሻለም ከመጣጭ አይቀር እኔ ምንም አለምቶ ይሻላል አልመተው ይጠብቋችሁ አይሻለም ያው እነሱ እየመጡ ነው ጎንደርንም ያለሙ ነው ደብረ ዘይትንም ያለሙ ነው ባህር ዳርንም ያለሙ በነገራችን ላይ ከመርጫ በፊት ከቀጣዩ ኢትዮጵያ መርጫ በፊት በሁሉም ከተሞች የኮሪደር ልማት ይዳረሳል ተብሎ ይጠበቃል ሁሉም ከተሞች የአዲስ አበባን ምሳሌ ወሰድ ይሰራሉ እና አረንዳ ይመኙሻል ስንል የሆኑ የሆኑ ዶሜስቲክ ሰዎችን ብቻ አይደለም ዶሜስቲክ አኒማል ልነበር ልማድ ክፉ ነው ዶሜስቲክ ሰዎችን ብቻ አይደለም wild foreigners-ን የሚጨምራል wild የጉርጓዱ የአይጦቹ ታሪክ ተዛላላችሁ ሙዚቃ የማመድ አሰን ጨዋታ አይጦቹና ጉርጓዱ the evil of axis ሁሉም የሚመኙ 4 ኪሎ ነው ግን እስቲ አሳምረን እንጠብቃችሁ እናሱበው እናንተ አመጡም እኛ አሱበን እየመጣን እንጠይቃችኋለን ካልሆነ መቼስ ማልጎጠኒ ምን ማድረግ ይቻላል ምንም ማድረግ አይቻልም ይላል DJ Kingston አሁን ደግሞ እስኪ እዚች ጋር ወረድ ብለን ከስራ የሚወጡ የቦሌ ሰዎችን ያያየን የቦሌ መንገድን ጀምረዋለን አዲስ አበባና መግቢያዋ እንዳልኳችሁ መዳረሻችን የታሪክ ማህደራችን ነው ወደዛ ደግሞ እንጓዛለን አብራችሁን ቆዩ አዲስ አበባ ቤቴ አዲስ አበባ ቤቴ አዲስ አበባ ቤቴ ወረድን ቆምን አሁን እዚህ ስጢፋኖስ ሃያት ሬጀንሲ ፍልፍት ቆም ያለው እማሳያችሁ ነገር አለኝ ወደዛ ከመሄዴ በፊት ግን አንድ ነገር ላጫውታችሁ ባሳ ሜዳችን ላይ ለአዲስ አበባ ለመጸዳጃ ቤት ግንባታ በላይፍ ስርጭታችን 400 ሺህ ብር ሰብስበን ነበር ያኔ ገንዘብ የሰበሰብንለት የጠቅላይ ሚኒስትሩ ህልም እንግዲህ ይሄው እንደዚህ አካል ለብሷል እንዲህ ያለ ጥሩ መጸዳጃ በጣም ጥቂት እንትን ነዋሪው ሊጠቀምበት የሚችለው ማል ከተማ ነው ምንም ቆሻሻ የማይታይበት የአዲስ አበባ በር የዲፕሎማቶች መግቢያና መውጫ የሆነ ስፍራ ነው እንግዲህ ይሄን ላሳያችሁና እንደዚህ እየወረድን እንጫወታለን ይሄ እንግዲህ የኢያካይ በጣም በርካታ መስሪያ ቤቶች የሚገኙበት ስፍራ ነው ነዋሪው በግሩ የሄደ የሚመጣበት ስፍራ ነው እነከሌ ግደልና ተጋደል የሚሉት የአዲስ አበባ ነዋሪ ወክ ያደረገ ጥሩ ነገር የሚያይበት ስፍራ ነው ፍለፊቴ ሃያት ሬጀንሲ አለ ሃያት ሬጀንሲ ውስጥ መክፈል የሚችሉ አቅም ያላቸው ሀብታም ሰዎች አሉ እዚህ ጋር ደግሞ መንገዱ ላይ የአዲስ አበባ ነዋሪ መክፈል የሚችለውም መክፈል የማይችለውም ሊሆን ይችላል ብቻ ግን ያለ ምንም ክፍያ ጥሩ ነገር ይያየ የሚሄድበት የሚገባበት ስራ ተሰርቷል ፖለቲካም ያረጉት ይሄንን ነው የፖለቲካ ቆሻሻ ጨዋታቸው ማሳያና ምንድነው ይባለው ይሄ መጠቀሚያ ያረጉት ይሞክሩት ይሄንን ነው ይህ ፍላሚንጎ ጋር ይገኝ የነበረ ስፍራ ነው እዚህ አካባቢ ላይ ምን ይደረግ እንደነበረ ብዙዎቻችን እናውቃለን በተለይ በዚህ ጋር እጥፍ ብላችሁ ያለው ደረጃ ላይ ምን ይደረግ እንደነበረ ብዙዎቻችንም እናውቀው ነው አሁን ግን እንደምትመለከቱት ነው እንደዚህ አምሮበት ተውቦ በስራ የሚታይ ነገር ነው እናንተ አሁንም እየዋራችሁ ነው እናንተ ውጣ ተጋደል የምትሉት ነዋሪ ደግሞ እንዲህ ሲወጣ ሲያልፍ ሲሄድ ሲገድም ጥሩ ነገር የሚያይበትን ነገር ተሰርቶለት እያየ ነው ይህ ፖለቲካ ሊሆን አይችልም ይህ የእናንተ ቆሻሻ ፖለቲካ ማሳያ ሊሆን አይችልም አዲስ አበባን በልኳ ስንል ለዚህ ነው ፍለፊቴ በጣም ትንንሽ ስክሪኖች ይታዩኛል እነዚህ ስክሪኖች ላይ የካፍ ፕሬዝዳንትን ጨምሮ ሌሎች ሰሞኑን አዲስ አበባ የነበሩ ዲፕሎማቶች ምስል ይታያል የ54ቱም የአፍሪካ ሀገራት ባንዲራ ይታያል ከተማዋ ላይ የሚመጡ ዲፕሎማቶችን የምንቀበልበት መንገዳችን ዘምኗል እንደምትመለከቱት ነው ነዋሪው ቆሞ እየተዝናና ነው ውጣ ተጋደል የምትለው ሰው ላይኑ ጥሩ ነገር እያየው የኢትዮጵያ ህዝብ የአዲስ አበባ ነዋሪ ጥሩ ነገር ማየት ይገባዋል በምን ሂሳብ ነው ቆሻሻን ማሳየትና ቆሽሸን ኑርን እያሰብኩል ነው መልማትና መዋብ ግን ለአንተ የሚገባ አይደለም ብለህ የምታወራለት በምንም ሂሳብና ቤት በምንም መለኪያ እንደዛ ሊሆን አይችልም እንደምትመለከቱት እጅግ አምሮበታል እንግዲህ እናጅሬ ይህንን ነው የምታጥላሉት እናጅሬ ይህንን ነው የምትጥሉት እናጅሬ ይህንን ነው ፖለቲካ የምታደርጉት ይህም የማሰብ ከዛ ደግሞ ቆርጦ ተነስቶ የማድረግ አንዱ ማሳያ ነው ለዚህም የከተማ አስተዳደሩን ለዚህም ክቡር ጠቅላይ ሚኒስትሩን እጅግ አድርገን እናመሰግናለን ምስክሩ ነዋሪው ነው እንግዲህ የሚታይ ነው የሚዳሰስ ነው ሰው ሲወጣ ሲገባ እዚህ ጋር ጥሩ ነገር እያረየ ነው ወክ የምታደርግበት ኤሪያ ነው ሌላ ዓለም ላይ ቢሆን የምታጨበጭብለትን አዲስ አበባ ላይ ሲሆን እያጥላላህ ኖራለሁ ማለት አይሰራም እና ጅሬ የእናንተን ፖለቲካ እዛው ሰዱት የእናንተ ላኪዎች እነከሌ የሰሩላቸውን ከተማ አቧራ ሳይጠርጉ እስከዛሬ እየኖሩ ነው እና ታዲያ ማንን ከማን ነው የምታወዳድረው በጣም በጥቂቱ መስፈሪያ ስትለካው ሌላ ታሪክ ነው ይህን ይዘን ለኢኮኖሚ መስራት ይቻላል እያማረብን ለእድገታችን መልፋት ይቻላል ይህን ይዘን ፖለቲክሱን መጫወት ይቻላል ሁሉንም ነገር ማድረግ ይቻላል በጣም በርካታ ነገሮች አሉ
አሁንም ይሄን ጥቂት ወክ ያረግን ጫውታለን። ይሄ ቦሌ ጫፍ ጋር የሚገኘው ስፍራ ነው። እጅግ ያምራል። ያሳሚራ የሰቦቼ ደግሞ እነም የሚተስፋዬ ደግሞ ሌሎቻችሁም እነቲጂ ያለባችሁ ደግሞ ሁላችሁም ያሳሚራ የዛን ጊዜ ሁለቱን ያነሳውት አንቀሳቀሽ ሐሳብ አመንጮይ ስለነበሩ ነው። እንዲህ ገንዘባችሁ አካል ልብሷል። ያመናችሁት መሪ ሰርቶ አቆሞታል። አልተንሳፈፋችሁም ለማለት ነው። ቃል በተግባር ከጥቂቱ ሲነሳ እንዲህም ነው። ወክ ያረግን ደግሞ በጣም ብዙ እንጫውታለን። አብራችሁን ቆዩ። አዲስ አበባ ቤቴ አዲስ አበባ ቤቴ አዲስ አበባ እንግዲህ አሁን እኔ ይሄንን ምስል ስቀርጽ በኢትዮጵያ ሰዓት አቆጣጠር ከምሽቱ 12 ሰዓት ተኩል ምናምን ቢሆን ነው። የአዲስ አበባ ነዋሪ ለስራ የወጣ ወደ ቤቱ እየተመለሰ የሚገኝበት ሰዓት ላይ ነው የምንገኘው። እንደምትመለከቱት ከተማዋ እጅግ አምሮባታል። ድቅድቅ ጨለማን እያዩ ከመሄድ ከመኪና ጋር እየተጋፉ ከመሄድ ነዋሪው እንደዚህ ሰፋ ባለ እንቅስቃሴ ሊያደርግበት የሚችለው መንገድ ላይ ነው ያለ ነው እና በጣም ነው የሚያምረው። ላይን እንኳን በጣም ነው ደስ የሚለው። ላይን እንኳን አዲስ አበባን እንደ ስሟ አዲስ አበባ እናደርጋታለን ሲሉ ጠቅላይ ሚኒስትሩ፣ አዲስ አበባን እንደ ስሟ እናስውባታለን ሲሉ ከንቲባዋ፣ አካል ሲለብስና ሲሰራ እንደዚህ ነው። አካል ሲለብስና ሲሰራ ልክ እንደዚህ ነው ማለት ነው። እና አዲስ አበባ እንመጣለን የምትሉ ሰዎች እንዲህ ነች አዲስ አበባ። ስለ የትኛው ነው የምታወሩት? ስለ የትኛው አዲስ አበባ ነው የምትነግሩን? ስለ የትኛዋ ነው እናንተ ላልተሰራችው አቧራዋ ጸዳ ጸዳ ተደርጎ ልትታይ ለሚገባት እንትና አትቀርቡም ወይ? ይህንን የሰሩ እጆች ይህን ሲሰሩ በጣም ከባድ የሆነ የጂኦፖለቲክስ ፈተና ነበረባቸው። ይህን የሰሩ እጆች ይህን ሲሰሩ በጣም የሆነ የጸጥታ ጉዳይ ነበረባቸው። ይህም የተሰራው በጦርነት ውስጥ ነው። ይህም የተሰራው በውጊያ ውስጥ ነው። ውጊያው ደግሞ የጦር ሜዳ ብቻ አይደለም። እናንተ ልትጠቀሙበት የምትፈልጉትን ህዝብ ጥሩ ነገር ይገባዋል ብሎ ያሰቡ ጭንቅላቶች ያሰቡት ፈተና ውስጥም ሆኖ ነው። እንደው ዝም ብሎ ባቦ ሰጥ ብቻ አይደለም። እንደው ዝም ብሎ ስለመሰላቸው ብቻ አይደለም። የትጋት ውጤት ነው። ህዝቡ ደግሞ የሚሰራለትን የሚከውንለትን የሚያደርግለትን ጠንቅቆ የሚያውቅ ህዝብ ነው። አዲስ አበባና አዲስ አበቤነት ለአፍሪካዊነት የሚቀርብ ለአፍሪካዊነት የሚጠጋ ነው። ስንሰራም ስንከውንም ስንንቀሳቀስም ስናደርግም በሱ ልክና በሱ ከፍታ ነው ማድረግ ያለብን። እንደው አብይ አህመድን ስለጠላው ብቻ አብይ አህመድ ስላደረገው ብቻ ማጥላላት ፈኒ ነው። አዲስ አበበኛ ቋንቋ ቀይሯል። አዲስ አበበኛ ቋንቋ ቀይሯል። እዚች መንገድ ላይ በጣም በርካታ የአብይ አምባዎች አሉ። ትንሽ ሄድ ብዬ ኢንሳል እዛ ግቢ ውስጥ ትልቅ የሆነ ህልም፣ በጣም ትልቅ የሆነ ራዕይ፣ በጣም ትልቅ የሆነ ጉዳይ፣ እሱም የአብዩ አምባ ርቀት ነው። የአብዩ አምባዎችን አዝላ የታሪክ መናኸሪያ የሆነችው ከተማ ደግሞ እንዲህ ሲያምርባት ብዙ እንትን አይልም። አሁን እኮ ብታሳየው የማያሳፍር ከተማ ሆኗል። አሁን እኮ ብታስጎበኘው አንገት የማትደፍበት ከተማ ሆኗል። አናውቅም እንዴ ትላንት የነበረንን አናውቀውም ወይ? ማለት ለማያቅሽ ታጠኚ ብሏል የፓርላማ ሰውዬ። ለማያቃችሁ ታጠኑ። አንዳንዶቻችሁ ታስቁኛላችሁ። ሂዱና አፍርሱት የምትሉትን ከተማ አይሰራ ስትሉ ነበር። አሁን ደግሞ አፍርሱት። ተራርቃችኋል። በአዲስ አበባ እንቅስቃሴና በአዲስ አበባ ላይ በታየው ስራ እንኳን ብንመዝናችሁ እኩል አትቀመጡ፣ እኩል ልትታዩ አትችሉም። ተራርቃችኋል። ሰርተው የሚያሳዩ እጆች እንዲህ ናቸው። የተባረኩም ናቸው። አውርተው የሚያሳዩ የስቱዲዮ ባለሙያዎች ደግሞ ዛሬም ድረስ እያወሩ ነው። ዛሬም ድረስ እየደሰኮሩ ነው። ዛሬም ድረስ ወሬያቸውን እየቀደዱ ነው። መች እንደሚያበቃና መች እንደሚቆም ማንም አያውቅ። እነሱ ይሰራሉ፣ መሪዎቹ ይሰራሉ፣ ተቺዎቹ ያወራሉ። ከዛስ የተሰራለትን ህዝብ ውጣና ሙትልኝ ይላሉ። ምን ሰርተለት ነው የሚሞትል? ምን ስላረክለት ነው የሚሞትል? ምን ስላረክለት? ካሳንቺስ ላይ ያለውን ነዋሪ ካሳንቺስ ይልማ ስለተባልክ ውጣ። ካሳንቺስ እንደ ፒያሳ ልትደምቅ ስለሆነ ኡበል። አይሰራም። ያውቃል ህዝብ፣ ያውቃል። የምታወራለት ህዝብ ብቁና ንቁ እንደሆነ ካለማመን የሚመጣ እብሪትና ትቢታችሁን ይዛችሁ ወዲያ ሂዱ። አዲስ አበባም ያንዱ ርቀታችን ያንዱ ከፍታችን ማሳያ ናት። ተባብረን ለኢኮኖሚ እንስራ ነው እንጂ ኢኮኖሚውን እንደሚያደቅ ጦርነት ደግሰናልና ሌላ ኢኮኖሚውን ሊያደቀው የሚችል ነገር እንዲነሳ አብረን ጦርነት እንቀስቀስ፣ ግን ኢኮኖሚ ያሳስበናል የሚል ጨዋታ አይሰራም። እንዲህ አይነት ፊዚክስ ቀቅለ ትበለዋለ እንጂ ማንም አይሰማ። ቀደም እንዳልኳችሁ ነው። አረ እንዲያው ይመኙሻል። በምኞት ቢጓዙስ ወዴት ያገኙሻል? አሁን የቦሌ መንገድ መጀመሪያ ላይ ነው ያለ ነው። ጥቂት ደግሞ እየነዳን ጥቂት ደግሞ ከፍ ብለን ወደ ላይ ያለውን አቅጣጫ እናሳያችሁና በአፍሪካ ልክ ብለን ፕሮግራማችን ወደምንቋጭበት አፍሪካዊ ማህደር እንጓዛለን። አዲስ አበባን በአፍሪካ ልክ
ኢትዮጵያ በከፍቷ እንቀጥላለን ረንዳው ይመኙሻ እንግዲህ አሁን ደሞ ወሎ ሰፈር ነው ምንገኘው ወሎ ሰፈር ላይ ቆመናል ካብዩ አምባዎች አንዱ መታጠፊያ ላይ ነው ምንገኘው አዲስ አበባ እንግዲህ እንደዚህ እንደምትዋት ነው እነከሌ እንደሚሉን አይደለም እኛ በመሽት ወክ ያረግን ነው እነከሌ የሚላላቋቸው ሰዎች ተራዜጎች አይደሉም ፕሬዝዳንቶቻቸው ሞቃዲሾ ላይ ወክ ያረጉ እኔ ተራዜጋውኝ አዲስ አበባ ላይ ወክ አረጋለሁ ጠቅላይ ሚኒስትሩም ያረጋል አሰን ሼህ መሐመድ ሞቃዲሾ ላይ ወክ አረገ በጣም ቆይቷል ወጥቶ እንዲገባራው ሰው መከላከያ ሰራዊት ያስፈልጋል እሱ የሚልካቸውና እሱ የሚያላልካቸው የሱ ጌቶች የሚገዟቸው ሰዎች ደግሞ አፍርሷት ሰላም የላትም በጥብጥ የላትም የሚሉት ከተማ እንዲ ነች ምንም ተንታኔ ያስፈልጋል ምንም ወሬ ያስፈልጋል ምንም ዲስኩራሾ ራሱ ታይቶ ሚናገር ራሱ ተመልክተው የሚያወራ አይነት ነገር ነው በቃ እኩል መራመድ ምን ይችላልበት እኩል መንቀሳቀስ ምን ይችላልበት ጥያቄያችን ወጥቶ የመግባት ጥያቄያችን የማደግ ነው ጥያቄያችን የመልማት ነው ይሄንን ጥያቄያችንን በጦርነት እንፍታላችሁ ይሉናል አምንጹ ይሉናል እነተን ነው እነተን ነው ለኛ ከዚህ የሚሻል የሰበር የለም ከዚህ የሚልቅ የሰበር የለም እና ጅሬ ላኪዎቻቸው ራሱ ስለዚህ ወካ ያረጉም እና ዝም ብለ እንትን ለእንትን እንሯሯጥ ከመትለ እናና ቦሌ ላይ ወካርግ እዚህ ግዝቅ ስትል ምርጫ ቦርድ አለ ተመዝገብና ግባ ايه من غير بنغراچي لا ود 4 كيلو يوصل هاي واي يالو زنبلنا استي اسو نم يشال اسو نم يتقم يونيو يونيو سوچن سم يانسانا ياسنسا مسدبنا ماسدب ايتقم حبي احمد يبال سغار سو ايه انغري اندمتيو نو طلو غسغسوال برادر انت اورا انت زندرو اديس ابا يمانات لاينا اديس ابا با افريكا نات بلو كو اندي علمولك ايول كفيت كفل لبيت يول افريكا وين انت ياچوال بالبيتون يا بي احمد بوت فوتو ارلم زاغار يالو يا كاف بريزيدنت فوتو نو አፍሪካውያን ባለቤት የሆኑባት ከተማ ይሄ ነው የኛ ዘመን አድዋ ይሄ ነው የኛ ዘመን ታሪክ ጣይቱ የቆረቆራት ከተማ ትላት ይለ ልጅ አብያ ጸናት ከተማ ይሏል ፈለክም አልፈለክም ተዋጥልም አልተዋጥልም እሱን ተሰማለት ታያለት አደምጣል ከዚህ የሚበልጥ ታሪክ የለም በነገራችን ላይ አሁን እዚህ የምሽት ሶላታቸውን አድርሰው ይወጡ ያሉ ሙስሊሞች ይታዩኛል መስጊድ አለ በጣም ነው ደስ የሚለው በጣም ነው የሚያምረው እቺናት የኛ ሀገር እቺናት የኛ ኢትዮጵያ ዜጎች እጃቸውን ኪሳቸው ከተው ወክ ያረጉባታል ሊንቀሳቀሱባታል አምሮ ይኖሩባታል ሰዎች ሳይክል ድራይቭ ያረጉበታል ምናምን እቺናት የኛ ኢትዮጵያ አንተ የለማ አንተ ያማረ አንተ ያደገ ከተማ ላይ የኖርክ አይመረባችሁ አንሰማ አንተ ሞልቶልህ የኖርክ እናንተ አይመረባችሁ ወክ የምታረጉበት መንገድ አይኖራችሁ ታሪክ አይኖራችሁ ይሄ ነው የኛ ዘመን አድዋ ይሄ ነው በአፍሪካ ልክ እናውቃታለን እኮ አዲስ አበባ ምን እንደነበረች በነገራችን ላይ ይሄ ሲሰራ ቀድም እንዳልኳችሁ የአዲስ አበባን የኢኮኖሚ አቅምም ጭምር ነው የምናይበት የአዲስ አበባን የኢኮኖሚ አቅምም ጭምር ነው የምናነብበት በዚህስ በጣም በርካታ ታሪኮቻችን በጣም በርካታ ነገዎቻችንን እናያለን ማድረግ እንደምንችል መስራት እንደምንችል መከወን እንደምንችል የምናይበት አንዱ ጉዳያችን ነውና በጣም በጽናት ነውና አናጅሬን ምንድነው ማለትቹ ደሃ በህልሙ ቂቤ ባይጠጣ ኖሮ ነው የማታሳኩትን ጉዳይ ነው ያረጋችሁ ያላችሁት የማታሳኩትን ትግል ነው የጀመራችሁት የማይሳካላችሁን መንገድ ነው ያዛችሁት እሱኛው ያዋጣም ቀደም የጠቅላይ ሚኒስትሩ ቪዲዮ አሳይቻችኋለሁ አይደል ይሄ እንኳን አመታትን የቀደመ ህልም ነው ይሄ ማሳያችን ነው ልክ እንደዚህ ደግሞ ወደባችን ላይ ወክ የምናረግበት ጊዜ ቅርብ ነው ወደባችን ላይ ካሜራማኖቻችን ይዘን የምንንቀሳቀስበት ጊዜ ብዙ ሩቅ አይደለም እኛ እንደ አዲስ አበባ ላይ እንደው ወክ የምናረገው ብራዘር ፒስ ነን ወክ ነው ምናረገው ታክሲ እንጋፋለን ምናምን ኖርማል ወክ ህይወታችንን እየኖርን ፌሙም ታገኛችኋለሁ ወደ ሳል ላይ እንደዚህ ወክ ሲያረጉ ምናምን ለናጅሬ ለላኪዎቻችሁ ይሄ ብርቅ ነው እቅርብ ያለን ጠበልጥ ይነክሩበታል ነው ጨዋታው ያስከውን ነገር ሁሉ ማቃለል ያቀፍከውን ሁሉ ማጣጣል ያዋጣ ይሄ ይናፈቃቸው ዜጎች አሉ ሀገራችንን እንደ እንትን እናርጋት እንጫራታት እንደ ሱዳን እናርጋት እንደ ምንድነው ደሞ ማናት ስሟ እንደ ሶማሊያ እናርጋት ምናምን አናረግም ዳሩ ሲጠቃ መሃሉ ዳር ይሆናል በሚል መስመር ዳሩን ለማፍረስ ታገል ካልተሳካልህ አሁን ደግሞ ይሄኛውን ለማፍረስ እየተጋ ነው አይሆንልህም አዲስ አበባ የበርካታ ርቀቶቻችን ማሳያ ናት የበርካታ ከፍታዎቻችን ማሳያ ናት ዳግማዶችን ይሄ ነው
እንዲህ ያማረ ይቀጥላል አሁን ደግሞ የአፍሪካዊነት ማሰሪያና የአፍሪካዊነት ማንጠሪያ ወደ ሆነው እንሄዳለን ከዛ በፊት ግን ካብዩአም ባንዳዎቹን ዳሰስ አርገነው እናልፋለን ካብዩአምባ ስካሲምባ ብለንም ልናነሳው እንችላለን ሌላ ርቀት ነው ይህም አንዱ የምናሸንፍበት መንገዳችን ነው የተሻለ አንዋኗር ይገባናል የዘመነች ከተማ ትገባናለች ኢትዮጵያን በአፍሪካ ልክ አዲስ አበባን በኢትዮጵያ ከፍታ መገንባትም ማጽናትም ይቀጥላል አሁንም ተከተሉኝ እያወራን እንቀጥላለን ዛሬ ምን ነው አሰለቸህን ካላችሁ ምናልባት በዚህ ቅርስ የወንዘላም ይችል አረም በታግሳችሁ እዩኝ ነው ምለው አልኮ ምን ነው ግዜ መልሷል ብቻ ተከተሉኝ ወደ መጨረሻው ስፍራችን ይሄድን ነው በትግስ ተከታተሉኝ ይህ አዲስ አበባን በአፍሪካ ልክ ኢትዮጵያን በራስዋና በግርማዋ ከፍታ የምንልበት ነው የኔና የናንተ ሀገር እንደለማዷ ታሸንፋለች ስንል ይሄን ይዘን ነው ጥቂት ነው የቀረን ተከተሉን እርንዳው ይመኙሻ አሁንም ወደ መዳረሻችን የገሰገስን ነው ይሄድን ነው እግረ መንገዳችንን ካብዩአምባዎች አንዱን ብድግ አድርገን አሰተሮና አልፋለን በነገራችን ላይ ተውትና ብቻ እንደዛ ነው ግን ስቲችን ይያል እንደሞኒዳ ቀደምም ታስካካለች ዶሮ አንቺ አንቺን ማዝም ይሄንን ማን ነው የሚለው እኔ አንቺን ማግኘቴ ህልም ነው ዘንድሮ አይ አዲስ አበባ ስንቱን ጉዳ ሳይሽን አብይ አህመድ ስንቱን አስመለከተ ግን ምን ያለ ነው እንዴ ያለ ነው ህልም ነው ዘንድሮ አዲስ አበባ ቤቴ ሸጋልሽ ቆንጆ ልጅ አለች ጎረቤቴ እንግዲህ እንዳያችሁት ነው አዲስ አበባ ቤቴ ሸጋልሽ ቆንጆ ልጅ አለች ጎረቤቴ ቤቱ አዲስ አበባ ቤቱ የሆነች አዲስ አበባ ስለማይወዳል አዲስ አበባ ቤቱ የሆነች እንዲህ አዲስ አበባ ስትዋብ ይወዳል ሰሞንኛ ማልቀሻና ማላቀሻ ተረኛ ማስለቀሻ ካሳንቺስ ነት እንደምትወቁት ቅድም አንስቼ ላችኋለሁ የካሳንቺስ ነዋሪዎች ዛሬ የት ነው ያሉት? ትላንት የነበሩ ቤቶች ምን ነበሩ? ፍቅሩ እንዳለ ሆኖ አብሮነቱ እንዳለ ሆኖ የኑሮ ስታይሉ አኗኗሩ እንዴት ነበር? ቤቶቹ እንዴት ነበሩ? ለዜጎች የተሻለ ቤት ማግኘትና መኖር ምንድነው ጥፋቱ? በርግጥ መሃል ከተማ እንደዛ አይነት ነገሮች የሚሰሩበት እድል በጣም ጠባብ ነው። ግን መልማት ይችላል ማደግ ይችላል ስለ ደብረ ብርሃን አዲስ አበባን ማከለም የሚያወራ መሪ የአዲስ አበባ ዙሪያን ማኮሰስ ይመኛል ብሎ ማሰብ በጣም ከባድ ነው። ስለ ደብረ ብርሃን አዲስ አበባን መምሰል ስለ ደብረ ብርሃን ሌላ ካፒታል ሲቲ መሆን በአዲስ አበባ ከመጣላስ ደብረ ብርሃን አዲስ አበባ ስለማስመሰል የሚያልም መሪ እኛኮ ብርቆ ሆኖብን ነው ምንባለው ብርቆ ሆኖብን እኮ ብናበዛቸው ብርቅነታቸው ይቀራል ቢበረክቱ ብርቅ መሆኑ ይተወንና በቃ ሰላም እንሆናለን ሰላማችን እናገኛለን ግን አሁንም ደግሜ የምለው እኔ እንደዚህ ነው ታሪክ በተሻገረው ሙዚቃ አዲስ አበባን በአፍሪካ ልክ ኢትዮጵያን በግርማዋና በከፍታዋ ልኬት መዝነን እናበቃለን ተከተሉን እንሄዳለን እስከዛው ግን እንዲያለን እንሄዳለን እንግዲህ እንደምታዩት አሁን ደግሞ ኮሎ ሰፈር በመታቋረጠው መንገድ ላይ ነው ያለሁት ከዚህ ካብዩአምባዎች መካከለ አንዱ እንሳ የሚገኝበት ነው አብዩአምባ ውስጥ ምናዝሉ ይሄ ራሱ እንዴት እንዳማረበት ማለት ታሪኩ በጣም ብዙ ነው የተቀማው ነው የተነጠቀው ነው የጀመርከው ችሎ መጨረስ መቻል አትችልም ያሉ ጋር ተገኝተ ችለ ጨረሰ እንዲህ ውበት ግርማ ሞገስ አላብሰው በዛ ላይ ደግሞ በልብ ያዘልከው የከተማ ውበት የሚል ጨዋታ ደግሞ ከህልም አጋሮች ጋር ሆነ ማሳካት መቻል በጣም ድንቅ ነው አብዩአምባ በየመንገዱ ያሉትን አምባዎች ምናልባት በጣም በበርካታ ክፍሎች ከመሐመድ ሐሰን ጋር
ልትጫወቱ ትችላላችሁ። በጣም ሰፋ አርጎ ይዳስላችኋል። እኔ ግን ይህም ከአብዩ አምባዎች መንገድ አንዱ መሆኑን ነግሬያችኋለሁ። በዚህ ቅርጽ ምናልባት ማሜ ይቀጥለውና ያሳያችኋል። በደንብ የሚያብራራላችሁ ይመስለኛል። ከኔ የሚሻል መረዳት የሚኖረዋል በነገሩ ላይ ብዬ ስለማስብ እሱን ማሚያጫውቷችኋል። ግን ይሄም ከአንዱ የአብይ አምባዎች ከደማቅ ታሪኮቻችን መገኛ። በየመንገዱ ታሪክ አለ። በየመንገዱ ቡልጋሪያ ላይ ታሪክ አለ፣ ሳር ቤት ላይ ታሪክ አለ፣ እዚህ እንትን ፍልውሃ ታሪክ አለ። የሂልተን እንዳገት ወጣ ብሎ ያለው ግቢ ጋር ለመድረስ በየሰፈሩ አዲስ አበባ ላይ በጣም በርካታ ታሪኮች ተሰርተዋል። ከበሻሻ እስከ 4 ኪሎ ያለው መንገድ በጣም በርካታ ታሪኮችን ያዘለ ነው እና በዚሁ ቅርጽ ወይ ደግሞ ከዚህ በተሻለም ቅርጽ ማሜ በደንብ የሚያሳያችሁ ይመስለኛል። እንዲያሳያችሁ ያው በዚያቸው አጋጣሚ መልእክታችን እንደ ህዝብ እናስተላልፋለን ትላለን። እንደዛ ነው። ወደ ታሪኩ መቋጫችን እየተጓዝን ነው። ወደ ዛሬው ቆይታችን ማብቂያ እየተጓዝን ነው። በአዲስ አስተሳሰብ፣ በአዲስ ቃና ብስራት፣ ከአድማስ አድማስ ናኝ በአፍሪካችን ህብረት ከእንግዲህ አክትም ከእንግዲህ ይብቃ ብለን እንቀጥላለን። አፍሪካዊ ትብብርን ያለመውን ሰውዬ በአፍሪካዊ ድንብርብር ለመያዝ ያሰቡ ሰዎችን ተባብረን በዘመናችን አድዋ በየፈርጆ እንረታቸዋለን። ጉዞ ወደ ማብቂያችን፣ አብራችሁን ቆዩ። አዲስ አበባ ቤቴ፣ አዲስ አበባ ቤቴ፣ አዲስ አበባ ቤቴ። ከአድዋ 00 ፒያሳ ተነሳን። የዘመናችን አድዋ እሱ ነው አለን። አዲስ አበባን በአፍሪካ ልክ ስንል ማተረን። የእኛ ዘመን አድዋ ጂኦፖለቲክስ ነው። የእኛ ዘመን አድዋ የስንዴ ልማት ነው። የእኛ ዘመን አድዋ በምግብ ራስን ዋስትና ችሎ ማረጋገጥ ነው። የእኛ ዘመን አድዋ ልህቀትና ከፍታ ነው አለንና መዳረሻችንን አፍሪካ ህብረት አደረግ ነው። ያንተ መዳረሻ ከንትን እንትን ጫካ 4 ኪሎ ሊሆን ይችላል። የእኛ መዳረሻ ግን አፍሪካ ናት። ጉዟችን መንገዳችን ሁሉ በአፍሪካ ልክ ነው። የምንጓዘው፣ የምንሄደው፣ የምንንቀሳቀሰው፣ መንገዳችንን የምናሰምረው በአፍሪካ ልክ ነው። አብያዊው አፍሪካ። ወዳጆቼ አዲስ አበባ ፈረሰች፣ አዲስ አበባ ተናደች፣ አዲስ አበባ በቃላት ሲሏችሁ ይህን አስታውሱ። አዲስ አበባን በአፍሪካ ልክ። ትንቢተኛው ኤልያስ መልካ እንዳለው በአፍሪካ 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 ምድር ይቀየር ይቀየር ባለም ስባችን። ምናልባት ቅንብሩን ብቻ ከሆነም ኤሊሾ የሰራችሁ በእሱ አርሙኝ፣ ሙሉ መረጃው ስለሌለኝ ነው። ከእንግዲህ አክትም ብሎ ተነሳ። ከበሻሻ የመጣ አብይ አህመድ አሊ የሚባል ሰው 4 ኪሎ ገባ። ከዛስ አስመራ ላይ የዘንባባ ዝንጣፊ፣ ሞቃዲሾ ላይ ሰላም፣ ማንዴራ ላይ የእድገት ሀሳብ፣ ጅቡቲ ላይ መተባበር፣ ናይሮቢ ላይ እድገትና ብልጽግና ናወራ። አባቶቻችን ይህን ንብረት ለማቆየት ብዙ ለፉ፣ ብዙ ጸሩ፣ ብዙ ጣሉ። እሱን መዘከር፣ እሱን መተረክ ቆንጆን ባሮጌ ታሪክ አዲስ ጀብድ የለም። ዘመን የሚፈልገውን ጀብድ መጽሐፍ እንደ አብይ አህመድ ልባም ትከሻና ቻይ ደንዳና ባለ ህልም መሆንን ይጠይቃል። አፍሪካዊ ህልም፣ አፍሪካዊ ከፍታ፣ አፍሪካዊ ርቀት። ይህንን ብለን አዲስ አበባን ዞረን አየናት። አዲስ አበባን ዞረን ተመለከትናት። አዲስ አበባን እንዲህ ቃኘናት። አንዳንዶቹን ያለንባቸውን ሰፈሮች በድሮን ምስልም አሳየናችሁ። እንዲህም ቆየን በአፍሪካ በአፍሪካ ልክ። እናም አዲስ አበባን አፍርሱ የምትሉን ሰዎች አዲስ አበባን በአፍሪካ ልክ እየገነባን ነው። አዲስ አበባን በአፍሪካ ልክ እያጸናን ነው። ለዜጎቿ ምቹ፣ ለነዋሪዎቿ ተስማሚ የሆነች አዲስ አበባን አብረን ነው የምንገነባው። በሌላው ደግሞ እንዲሟላና ሁሉ ሙሉ እንዲሆን ኑሮ ውድነቱ፣ ኢኮኖሚው እንዲስተካከል ምን ያስፈልጋል? ሰላም ያስፈልጋል። ለሰላም ሁላችንም ነው የምናዋጣው። ለሰላም ሁላችንም ነን አሻራችንን የምናስቀምጠው። እና እንዳልኳችሁ ነው 4 ኪሎ እንገባለን የምትሉን ሰዎች ኑ እስቲ አብረን ወክ እናርግ። ቅድም እንዳልኳችሁ ነው እኔ አዲስ አበባን እንዲዞር ወክ አድርጌባታለሁ። ፕሬዚዳንት ሆኖ ሞቃዲሾ ላይ ሀሰን ሼህ መሐመድ ወክ አያረግም። አትሊስት ለደና ሰው ተላላኩ። እነ አጅሬ፣ እነ እንትና፣ እነንንንን፣ እነ ስማይ ጠሬ አትሙቱ፣ በቁማችሁ አትሙቱ። የሚታይ ሕያው ገድልን እያየን እንቀጥላለን በየመስኩ። ልክ እንደዚህ ደግሞ ህዳሴያችን አልቆ ህዳሴ ላይ ወክ የምናደርግበት ጊዜ ቅርብ ነው። ማሳዎቻችን ላይ የምንንቀሳቀስበት ዘመንም ቅርብ ነው። ወደቦቻችን ላይ የምንስቅበት ጊዜም ብዙ አይርቅም። ምክንያቱም በትንሹ የታመነ ለትልቁ ይሾማል። ያሉትን ሲያደርጉ አይተናቸዋል። ኢትዮጵያን በየፈርጁ ገንብተዋታል። እንደዚህ ነው ጀግና ባለ ክራባቶች እንዳሉ
ከረባታችንን ማነቅም ያምራቸው ባለ ከረባቶች ቢኖሩም በዚህ ማhall ተሰርቶ በዚህ ማhall ተለፍቶ የውስጥ ጉተታው ይያለ ሌባው ይያለ አዲስ አበባ እንዲጸንታለች እኛም ካድዋ 00 እስከ አፍሪካ ህብረት ድረስ መተን አዲስ አበባን በአፍሪካ ልክ ኢትዮጵያን በግርማዋና በከፍቷ እንዲያውቃን ሁሌም እንደምለው እንደማይለወጥ አንድ ቃል እኛ ግን ለግደጉን እናውጋለን በጎ በጎን እናወራለን ሁሉም ነገር ከሐሳብ ይጀምራል መነሻችን ነው የሰላም ጋዜጠኝነት ደግሞ መራሃችን ፈጣሪ ኢትዮጵያና ህዝቦቿን አብዝቶ ይባርክ የኔና የናንተ ሀገር እንደ ለማዷ ታሸንፋለች ቻው ያዲስ አሰሳሰብ